ዛሬም እንግዲህ ባበደ አልጋ እና ፍራሽ መት ውስጡን ነጭ ቀለም ቀብተንለታል በሆነው አንድ አይነት ተደርጎ ፏ ብሎ አልቆልሻል ቲቪ ስታንድሽ እና ይመቻ የሚባል ቲክነስ አለ ማለት ነው ስታ ኤክስትራው የተሰራ ሜትር 50 ሁላ መሳቢያ ምን እንደምደውይበት ባላቅም ተስተካክላለች እዚች ጋር ዞሮ ሊፕስቲክ ይገባበታል መሰለኝ ይደብራል የምሬ ነው እና ብሎክ አርጎ ተሳርቦ ሁላ ይወጣሉ ምንድነው እናንተ ቁጥራችሁን እየለቀቃችሁ ሰው እንደዚህ የምታረጉት ምናምን ኧረ ተው ወሎ ላይ ነን ተረዱ አዲስ አበባ ልሄድ ወይስ ደቡብ ክልል አሁንም ተመልሼ ልሄድ እንዴ ኧረ ተው ተው ይደብራል ያአላህ ከወንጀል አስዳን ያረቢ እርጋታን ስጠን ያገፋር ሰላም አምጣልን አንድነት እዝነት ሞላብን አሰላሙ አለይኩም ወራህመቱላሂ ወበረካቱ ሰላም ሰላም ልጆች እንዴት ናችሁ ሊሰላም ናችሁ ወይ ያላችሁ በሰላማችሁ ይብዛ ዛሬም እንግዲህ ባበደ አልጋ እና ፍራሽ መተናል እንደምታዩት ይሄ አልጋ እንግዲህ ቀይ በቀይ ማች ይሄ ነው ቡፌ እዚህ ጋር ተመልከቱ ውስጡን ነጭ ቀለም ቀብተንለታል ማሻአላ ተበረከላ እዚህ ጋር ያለውን አበባባ እና ያለውን ስታይል እነዚህ በነጭ በጥቁር አድርገን ፋርገነዋል እዚህ ጋር ኮሚዲኖ ደግሞ ምስጥረኛ ቁልፍ ያላት ኮሚዲኖ ተሰርታለች ማለት ነው አቤት አቤት ትላላችሁ እንደዚህ አርጋችሁ ትቆልፋላችሁ ማለት ነው ይሄውላችሁ እንግዲህ ፍራሽ ብሎ ዝም ነው ይሄ አንደኛ ፍራሽ ነው ማለት ነው ይሄ ባለ 24 ቲክነስ ነው ያ ደግሞ ባለ 20 ቲክነስ ነው 24 እና 20 የሚባል ቲክነስ አለ ማለት ነው በዚህ ጋር እንግዲህ ይሄ ደግሞ ያው የለመዳችሁት ነው ስታ ኤክስትራው የተሰራ ሶስት ተከፋች ቁም ሳጥን መዋቢያ ደግሞ ይሄ ያው መቀመጫ የለውም መሳቢያ ብቻ ነው ያለው በፈለጋችሁ ዲዛይን ነው የሚሰራው ማለት ነው ይሄ እንደምታዩት በጣም ውብ ሆኖ ነው የተሰራላት መስተዋት እንደዚህ ይሄ ኮሚዲኖ ጋር ማች ተደርጎ እዚህ ጋር ያው የለመዳችሁት ነው ሶስት ተከፋች ቁም ሳጥን ተደራቢ ያለው ነው እንደምታዩት ይሄ እንደዚህ ነው ይሄ እንደዚህ መስቀያ ያለው ተደርጎ ነው የተሰራው እዚህ ልብስ ይሰቀላል እዚህ ጋር ደግሞ ቁልፍ ያላት መሳቢያ ያለው ማለት ነው እዚህ ጋር መደርደሪያ ነው መሃሉ ላይ ብቻ ነው መስቀያ ያለው ማለት ነው እዚህ ጋር መደርደሪያ ነው ልብስ ነው እዚህ መሃል ለምደረድሩት እና ይሄንን ያው በተለመደው ሁሌ ለምዳችሁታል አሁን ግን በጣም በሌላ በቀይ ዲዛይን ያወጣሁት ይሄ ነው እዚህና እዚህ ላይ ስፖንጅ ያለው አልጋው ይሄን ከዚህ በፊት አይታችሁታል እና ቡፌቷ በጣም አምራለች አራት ተከፋች ቡፌ ናት ከስር መሳቢያ ያለው እቺ እንግዲህ በጣም ተመችታኛል ዲዛይኗ ቅርጿ እቺ ቅርጿ በቃ የሌለ በቃ ፈታ ፈታ ያለች ናት እና ቡፌ ለብቻ የምታዝ አሁን ይሄ እንግዲህ ወደ ኮሬብ የሚጫ ነው አጅባር ያንኛው አጅባር ነው የሚወርደው ይሄ ሶስቱ እቃ መዋቢያ አልጋ እና ቁምሳጥን ሶስት እቃ ይሄዳል ማለት ነው ከዛ ይሄ ደግሞ ሁለቱ አጅባር የሚወርድ ነው ይሄ ሁለቱ ማች ነው ማሻአላ ተበረከላ በጣም አምሮላታል እንግዲህ አምናችሁኝ ከመጣችሁ እንደዚህ ውብ አድርገናችሁ ነው የምንሸኛችሁ ዛሬ ማውራውም ጠፍቶኛል በነገራችን ላይ ስለዚህ እቺ አልጋ አልተመቸቻችሁም በነገራችን ላይ ብዙዎቻችሁ ነጭ ስፖንጅ ትጠላላችሁ ነጭ ስፖንጅ አይደለም ስኳሪ ነው ምን ልበላችሁ ስኳሪ ከለር ነው ስለዚህ ነጭ እንዳይሆን አሁን ይሄ ፍራሽ በቃ በጣም ማች ሆኖልታል ማለት ነው አሁን ያንኛው ነው ትንሽ ቀዩ ላይ ነጭና ቀይ አልተመሳሰለም ቀይም አይደለም ያሱ ሌላ ከለር ምን የሚባል ቤጅ ነው ምንድነው የሚባለው ነው እና ይመቻችሁ ይሄን ይመስላል ይሄ ሶስት ተከፋች ቁም ሳጥን ተደራቢ ባለው አልቆልሻል አልጋው ደግሞ ያው ፍራሽና መጅልስ በሚቀጥለው ይዛችሁ ትሄዳላችሁ ስላልሽ ችቡዱ ብረቱ ሁሉም ተደርጎልሻል ይሄ ሜትር 50 አልጋው ነው መዋቢያቱ እንዲያው ታማምራለች ይሄ ሁላ መሳቢያ ምን እንደምደውይበት ባላቅም ተስተካክላለች እዚች ጋር ዞሮ ሊፕስቲክ ይገባበታል መሰለኝ የሆነ ነገር ይገባበታል እና ቲቪ ስታንድ ነው የቀረው
ቲቪ ስታንድ ደግሞ ሁለቱ እንግዲህ እንደዚህ ሆኖ ወጥቷል። ቆንጆ በሆነው አንድ አይነት ተደርጎ ፋብሎ አልቆልሻል ቲቪ ስታንድሽ እና ይመች። እቺን በመትመስል ቡፌም አለ። እቺ ቡፌ እንግዲህ ያው ቀይ በቀይ ቀለማ ስለተቀባ ነው እንጂ በጣም መታምርናት። በጀርባ መስተዋት ያላት አዲስ ስታይል ናት። እና ሶፋ መስራት ተሃል እንደ ጀማል ይያላችሁ ነበር። ሶፋም አልተውኩም ያው ቪዲዮ ለማድረግ ስላልተመቸኝ ብዙ ሶፋ እየተጫነ ነው። ሶፋ እየሰራው ነው ሰው መጅሊስም እንደሚገዛ ሶፋም እየተሰራ ነው። እንግዲህ ሶፋ ብዙ አይነት በቀይ ያለ፣ በቢጫ፣ በሩንጋዴ፣ በሰማይ፣ በእርሳስ፣ በሁሉም ሰው እንዳቅሙ ነው ብያችኋለሁ። እኛ ከትንሽ ከረከቦት ከብርጭቆ ጀምረን እስከ ትልቅ ቃ ነው ምንታዘዙ። በነገራችን ላይ አንድ ሰው ቃ ሲያዝ ማለት ነው ከፍሪጅ፣ ከቴሌቪዥን፣ ከመጅሊስ፣ ከቁም ሳጥን በቃ ሙሉ የቤት ቃ ነው ሰው ኔጋ አሁን ሲያዝ ሲያስመዘግቡ ማለት ነው። እና ሶፋም እየተሰራ ነው ላችኋለሁ። ብቻ በስልክ አልወይ በሉ። ወይኔ ጀማል ምንድነው ስራ ትቷል እንዴ ያላችሁ ነበርና ምን ስራ ተዋለው? ይው ቃጭኝ አሁን ደክሞኝ መንገድ ላይ ቆሜ ነውና አሁንም መኪና ላይ ነኝ ወጭኛለሁ። አቤት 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 አቤት። እና ያው ወደ ቃ ምጫን ምጫን ቦታ እንጭናለን። ማይጫንበት ቦታ ደግሞ ያው ታቃላችሁ ቪዲዮ መስራቱ መቃመጫሩም ቀርቶ ቃ ተከምሮ ተቀምሮ ይገርማችኋል። ኢንሻአላህ አሁን እንግዲህ ያው ቅስቀሳ እየጀመረ ነው ስንል ያስቆማሉ ምን ይላሉ። በዚህኛው ሲከፈት በዚህኛው ይዘጋል። አረ ምንድን ነው የሚሻለው? ቆይ ወይኔ እና ደህና ናችሁ? እንዴት ናችሁ? ሰላም ናችሁ? አገር ሰላም ነው? እየደወላችሁ ነው? ቤተሰብ ጋር እየተገናኛችሁ ነው? ኢንተርኔቱን ይኸው በየቀኑ እየዘጉ ነው። እና ማስተላለፍ የምፈልገው ብዙ ልጆች ጀማል አትመልስም እያላችሁ በውስጥ እየተናደዳችሁ ነበር። አዲስ ከቲክቶክ ላይ የምትመጡ ይመስለኛል እንጂ ዩቲዩበሮች እንግዲህ የምትከታተሉ ይታቁኛላችሁ። አሁን ኔትወርክ በየቀኑ እየዘጉብን ስለሆነ ቀን እሄዳለሁ ማታ ማታ በቃ ኔትወርኩ ሲመጣልኝ ማታ ማታ ተጠቅሜ ይዘጉታል። ለሊት ለሊት ላይ ነው የሚዘጉትና ጠዋት ስልኩ ተልኮ ተገናኝቶ ይመጣል። እስከ ዛሬ እኔ ሩጬ ሩጬ ደክሞኝ አሁን በመኪና ሆኗል። በቃ የመኪና ይከፈላል፣ አገናኝቶ የሚመጣ ሰው ይከፈለዋል፣ አገናኝቶ ይመጣል። በቀን ይቋረጣል፣ ይሄዳል፣ ይመጣል፣ ይሄዳል። በቃ ያ ስለሆነ ነው ማታ ማታ ብቻ ስመልስ ሁሉንም ሰው አስተናግጄ እየጨረስኩ አይደለም። እና በጣም ከብዶኛል፣ የምሬ ነው የምላቸው። ስለዚህ ሌላ ጥርጣሬ ውስጥ አትግቡ፣ አትናደዱ ለማለት ፈልጋለሁ። ቲክቶክ ላይ የምትመጡ ልጆች መቼም እንደ ቲክቶክ አጫጭር ቪዲዮ እንዲህ ማሳለፍ አለ አይደለ? ምንም ትዕግስትና ሰዓት የሌላችሁ ወላይ፣ በተለይ ወሎ ላይ መሆኔን የሚያውቅ ሰው እዚህ ችግር ውስጥ እዚህ ኔትወርክ በሌለበት ቦታ እንዳውም ኔትወርክ ላይ ማታ መግባቴ ማሻላ ነው። እና መረዳት አለባችሁ የአገሩ ሁኔታ። በዛ ላይ ቀን ቀን ደግሞ ቃጭኜ የተወሰነ ቦታ ሄዳለሁ። ስለዚህ ሰው ሲበዛ ቢዚ ሆናለሁ። ጀማል አይመልስም አትበሉ፣ እየመለስኩ ነው ወላይ። እኔ ጣጣ የለብኝም ሰው ለማስተናገድ። እኳ እናንተ አምናችሁኝ መታችሁ አይደለም፣ እኔ ፈልጊያችሁ አይደለ? ቁጥር አስቀምጬ እቃ ግዙ እያልኩ ማስተዋውቀው እኮ እኔ ራሴ ነኝ እንጂ በቃ የሚሳደቡላል ሰሞኑን ዩቱበሮች አትመስሉኝም። እንደሚመስለኝ ከቲክቶክ የሚመጡ አጭር ነው ጭንቅላታቸው። ምክንያቱም ቲክቶክ አጫጭር ነገር ነው የሚያስተላልፍ ፍጥነት። በቃ የሆነ ነገር ደውሎ አሁኑኑ ካላገኙ የሆነ ነገር አሁኑኑ ቶሎ በፍጥነት ካላገኙ የሆነ በቃ ፍጥን ያሉ አይምሯቸው የፈጠነ ነው። እና ስለዚህ ትግስት አድርጉ፣ ትግስት ይኖራችሁ። ሀይ ሰላም ነው ብላችሁ ከጻፋችሁ፣ አንዴ ከደውላችሁ፣ መልእክት ካኖራችሁ፣ እቃ አስመርጣችኋለሁ፣ አስተነግዳችኋለሁ ማለት ነው። ቀስ ብላችሁ ሮጣችሁ ወይት ልትሄዱ ነው? እቃ ስትገዙ እኮ ብራችሁን አውጥታችሁ ነው እንጂ ዝም ብሎ ባንድ የሚገባ የሚገዛ አይደለም። ጥሩ እቃ መርጣችሁ ታማኝ ሰው ጋር መታችሁ ጥሩ ነገር ነው እንጂ የምናስተናግዳችሁ ዝም ብላችሁ በሩጫ የምትገቡበት ነገር እናንተንም ችግር ላይ ይጥላል። እና በቃ አንድ የደውላ ካላነሱላት እሪ የምትል ልጆች ሁላ አሉ። ላይ ላይ ልል ምን ሆናችሁ ነው? አረ ይደብራል፣ የምሬ ነው። እና ብሎክ አድርጎ ተሳርቦ ሁላ ይወጣሉ። ምንድን ነው እናንተ ቁጥራችሁን እየለቀቃችሁ ሰው እንደዚህ የምታረጉት ምናምን? አረ ተው፣ ወሎ ላይ ነን፣ ተረዱን ተረዱን። ኔትወርክ እኮ የሚባል የለም። እስቲ ቤተሰቦቻችሁን በይሞ አግኝታችሁ ታውቃላችሁ? ወሎ ላይ እንዴ? አረ ወይት እንሄድኛ አዲስ አበባ ልሄድ ወይስ ደቡብ ክልል አሁንም ተመልሼ ልሄድ? እንዴ አረ ተው ተው፣ ይደብራል። እና ምርጦች ይሄ ነው ያለው ነገር። ላችኋለሁ፣ እንወዳችኋለን።
አምናችሁ ለመጣችሁ አላህ ባለበት ይጠብቃችሁ። ሰላም አለይኩም።